ልክ እንደ ዘይት ስኳር አለም እንደ ጤፍና እንደ በርበሬ ሁሉ የሴቶችን ንጽህና መጠበቂያ ዋጋም እየናረ መምጣቱን ተጠቃሚዎች ይናገራሉ። ምንም እንኳን ይህ የዋጋ መናር አደባባይ ወጥቶ በሚዲያ ጎልቶ ባይነገርም ሴቶች ግን ስለመቸገራቸው ጉዳዩ ይገደናል የሚሉ ድርጅቶች ይገልጻሉ። የንጽህና መጠበቂያዎቹ ከቀረጥ ነጻ ወደ ሀገር ውስጥ እንደሚገቡ በቃል ደረጃ ቢገለጽም እስካሁን ግን ገቢራዊ እንዳልሆነ በመስኩ የተሰማሩት ድርጅቶች ያነሳሉ። መንግስት የንጽህና መጠበቂያን ከቀረጥ ነጻ አድርግ ያለው የሚል ነበርና አንዳንድ ጥያቄዎች ነበሩ። ዋጋውን ባለመወሰኑ ስታንዳርድ ባለመውጣቱ ቀን ደግሞ ባለመቆረጡ ምክንያት አገራችን ባስተናገደቻቸው ተፈጥሯዊም ሆነ ሰው ሰራሽ ኮቪድን ጨምሮ ሁኔታዎች ባለ የዋጋ ንረት የንጽህና መጠበቂያ ጭራሽ ከእለት ወደ እለት እየጨመረ ነው ያለው። የቀረጥ ማስነሳት ዋናው ወይም መቀነስ ዋነኛው ፍላጎቱ ምንድን ነው? አንዲት ሴት ሱቅ ሄዳ በቀላሉ ሄዳ ልገዛ ነው እንጂ አሁንም 80 ብር አውጥቶ ማንም ሊገዛ አይችልም። 10% ተደረገ በተባለበት ጊዜ ነው እንደውም ጭራሽ ዋጋ እየጨመረ ባለው ኢንፍሌሽን፣ ባለው የኑሮ ውድነት እንዲሁም ስግብግብ ነጋዴዎችን ማትረፍም ስለሚፈልጉ መንግስት 15%ም ካደረገም በኋላ ይሄው እንደምታዩ በጣም ውድ ነው። በንጽህና መጠበቂያዎቹ የዋጋ መወደድ ዙሪያ ምልከታቸውን ለአሻሚ ያጋሩ ሴቶች እንደሚሉት 10% ቅናሽ ይደረጋል ቢባልም ዋጋው ግን ለውጥ አላሳየም። መንግስት ተመልያ በድለት ይገባልም ሲሉ ምክረ ሀሳባቸውን ሰንዝረዋል። ዲስፖዘብል የምንላቸው አንድ ጊዜ ተጠቅመን የምንጥላቸው ሞዴሶች 10-15% ብቻ ነው ተቀርጦ የሚገቡት። እዚህ ለሚያመርቱ ደግሞ ነጻ አድርገናል የሚሉት ነገር ግን ያው የተናበበ ነገር አይደለም። የተናበበ ነገር ስላልሆነ ትንሽ ውሳኔ ላይ የተወሰነ ነገር ስለሌለ አሁንም ይሄ ነው የምትዩ ነገር የለም። ብዙ ሴቶች እናደርሳለን፣ ብዙ ሴቶችን ማብቃት እንችላለን ብዬ ነው የምለው። ያኛው ከታክስ ፍሪ ቢሆንልን ብዙ ሴት ትደርሻለች፣ ብዙ ሴት ከትምህርት ገበቷ አትፈናቀልም ማለት ነው። ቀረጡ ማውረድ ብቻ አይደለም፣ ሁሌም አብረን ከቀረጡ ይነሳ ከሚለው ጎን ለጎን ዋጋ ይተመን የሚለው ጥያቄያችን ደግሞ አሁንም ይቀራል። የንጽህና መጠበቂያው ከቀረጥ ነጻ ወደ ሀገር ውስጥ እንዲገባ መደረጉ ጉልህ አስተዋጽኦ እንደሚኖረው የሚገልጹት ድርጅቶቹ መንግስትን መቼ ነው እያልን እንጠይቃለን ብለዋል። መንግስት ይሄንን እንዲሁ ሚዲያዎች ይሄንን ነገር በትኩረት አድርገው ለህዝቡ አዌርነስ በመስጠት ቢተባበሩን በጣም ደስ ይለናል። ደግመን የምንለው ዋጋ ይተመን ነው። ዋጋ ይተመን አንደኛም ደግሞ ቀረጡን በመናወርድበት ምክንያትም የሚገቡት ምርቶችም ቁጥጥር ያስፈልጋቸዋል። ከጤና አንጻር የሚሰሩባቸው ግብአቶችም ቁጥጥር ያስፈልጋቸዋል። ጥራት መቆጣጠር ያስፈልጋል። እንግዲህ መንግስትን በዚህ አጋጣሚ ልናሳስብ ልንጠይቅ እንወዳለን። መቼ ነው እንላለን ዛሬ፣ መቼ ነው ከቀረጥ ነጻ መንግስት የሚያገበያየን? መቼ ነው ዘላቂ ንጽህና መጠበቂያዎችን አጽንኦት የሚሰጠው? መንግስት ትልቅ ጅምር አድርጓል። የደንብ ልብስ ይሰጣል፣ ምግብ ያበላል። መቼ ነው የንጽህና መጠበቂያው እኩል መታየት ያለበት? እንደ ዩኒፎርሙ፣ እንደ እስክሪብቶ፣ እንደ ደብተሩ፣ እንደ ዳቦ እኩል ነው? ባያንስ ባይበልጥ እንጂ እኩል ነው።